ማለት በግሩፕ ጓደኛሞች ነን በጣም ነው የምንዋደደው ምናምን ነገር አው እሱ ግን ያው በተለያየ መልኩ ይወድሻል ጋብቻ ጥያቄ የሚጠየቅበት ሰዓት ላይ ነን ከእንግዳችን ጋር ቆይታ ያደረግን ያለ ነው ለሷ መጠየቅ የምትፈልጉት ጥያቄ ካለ ለፍቅረኛዋ የጋብቻ ጥያቄ ለማቅረብ እዚህ ስቱዲዮአችን ትገኛለች ፍቅረኛዋ በራግ ያለ ቦታ ነው የሚገኘው አክሱም አካባቢ አያቅም ስቱዲዮ እንዳለች ወደ ትምህርት ቤት እየሄደች እንደሆነ ነው የሚያቀው ሰርፕራይዝ ልናረጋው እንችላለን በኋላ ላይ ስለዚህ ተወሰኑ ጥያቄዎች ይቀሩናል እናቀርብላታለን መቀሌ ዩኒቨርሲቲ ላይ እሺ አንድ ክላስ ነበር ስንት አመት ማለት ነው 2004 2004 አሁን ወደ 8 አይ ፍቅር የጀመርነው 3 አመት ተውቃችን ነው ስንት አመት ተውቃችን ነው እና ጓደኛሞች ነበር እሺ ከዛ በኋላ ነው የፍቅር ጥያቄ መጣ አሃ አብራችሁ 3ቱንም አመት ተማራችሁ እዛ 4 አመት 3 አመት 3 አመት ከዛ በኋላስ ከዛ በኋላ ተለያየን ሱም ሌላው ዳክሱም ስራ ለዛውም ደስ ይላል አውራ ተሳ አሃ ስለዚህ ከሶስት አመቱ በኋላ ያለውን በርቀት ነበር ጓደኝነታችሁ አዎ ማለት እዛ ግቢ ያለን ሰርዲላ አካባቢ እንደዚህ ጥያቄ አነሳና እኔ ማለት ምንም መልስ ልሰጠው አልቻልኩም ፈራው ርቀቱን በጣም ቦታችን የሚተራራቀ ነው እና ያ ነገር ክፍተት እንዳይፈጠር ብዬ እንትና አልኩም ታውቁት እዛው ዝም ዝም ማለት ግን እንደዋወላለን አሃ ማለት አንቺ ምክንያትሽ የነበረው ርቀቱ ነው እንጂ ለሱ ስሜት ነበርሽ የፍቅሩን አስቤ አላቅም ማለት በግሩፕ ጓደኛሞች ነን በጣም ነው የምንዋደደው ምናምን ነገር አዎ እሱ ግን ያው በተለያየ መልኩ ይወድሻል ያን ጥያቄ ሲያነሳልሽ ስሜቱ ስላልነበረሽ ነው ወይስ በርቀት ብቻ ነው ርቀቱን እኔ ባገኘው ደስ ይለኛል አይከፋኝም ግን ርቀቱ ፈታኝ ነው ብዬ ያሰብኩ ግን ከዛ በኋላ ሳስበው ትክክል አልነበርኩ መቼ ገባሽ ትክክል አልነበርኩ ማለት ተመርቀን ብዬ ማስበው ሁላችንም ወደ የእንትናችን እሱ ለምሳሌ ጎንደር ልጅ ነው እኔ ወደ ኦሮሚያ አካባቢ ነው እዛ አካባቢ ነው የምሰራው ብዬ ያሰብኩት ስለዚህ ክፍተት ይፈጥራል ብዬ ስላሰብኩኝ ፈተና እንዳይሆንብን እንትን አልኩ ግን መደዋወላችን የበለጠ መቀራረባችን ደግሞ እንትን አለ ጥያቄው እንድቀበል እንድበረታ አደረገኝ ስለዚህ ሶስት አመት በፊት ነው የተጀመረው ማለት ነው ከዛ በፊት እንዴት ነበር ግንኙነታችሁ የቀጠለው ከዛ እሱ ዛን ያለው አንቺ እዚህ ነሽ ያለሽው ለስምንት ለአምስት አመት በመሃልማ ማስተር ሲሊማር መጣ እሱ ነው ባኔ እሱ ደግሞ ይበለጠ እንትቀራረባችሁ አቃ እቺ አሁን ሶስት አመቷ የምትቆጠረው ከየትኛው ቀን ጀምሮ ነው የፍቅር ጥያቄ ከተቀበልኩበት አንቺ ከተቀበልሽበት ቀኑ መቼ ነው የሚሆነው ነሐሴ 4 2009 ነሐሴ 4 ታከብራላችሁ አኒቨርሰሪ አዎ በምንድን ነው ምላሽ የሰጠሽው እንዴት አድርገሽ ማካል ተገናኝታችሁ ከዛ በፊት እንትን ዲፓርትመንት ይር ነበረ ሊፈትም መጣ ተገናኘን መሃል ላይ ማለት ነው ከዛ ቀጥሎ የሆነ ቲያትር ፌስቲቫል ነገር ቲያትር ዲፓርትመንት ነው ቲያትር ፌስቲቫል ነበራቸው ቲያትር ነው አንቺ የጠናሽው ከዛ ፌስቲቫል ነበር ብሔራዊ ቲያትር ለሱ ተማሪዎቹ ምናምን ይዞ መጥቶ ተገናኘን ረዥም ጊዜ ነበር ረዥም ጊዜ ምን እዚህ ቆየው ነበር የተገናኘንበት ማለት ነው ማስተርሱም ሲሰራ ብዙ አመት እዚሁ ነበር ወይ ከመጥያቄውን ከመቀበልሽ በፊት ነው ይሄ ይሆን አዎ እንትኑ የሚመጣበት ጊዜ ስለዚህ እዚህ አሁን ረጅም ጊዜ በቆየበት ሰዓት ነው የሱን ጥያቄ እንደተቀበልሽ የነገርሽው አይደለም ገና ሊመጣ ሲል ነው ሊመጣ ሲል አዎ ወደዚህ ሊመጣ ሲል ጥያቄውን ተቀበልኩኝ እንደሚመጣ አውቀሽ አይ ጥሩ ጊዜ ለማሳለፍ አዎ መጀመሪያ ርቀቱ ነበር ያሳረፈ በቃ መልካምነቱና ታካሽነቱ እሺ ስለሱ ነገር ይነስኪ ምን አይሰው ነው ምን ነው እንድትወጁ ያደረገሽ ጥያቄው እንድትቀበ ያደረገሽ በጣም መልካም ሰው ነው እንጨሽ አስተዋይ ነው በጣም እና በቃ ጥሩ ሰው ነው በጣም ጥሩ ሰው ነው ይሄ ነው ጥያቄው እንድትቀበ ያደረገሽ ሙሉ ነገሩ ደስ ይላል ሲጀመር በቃ ሁሉ ነገር ወንዳው እንደነቱ ደስ ይላል ለሰው ያለው አክብሮት ሁሉ ነገር ደስ ይላል
ይመስለማ እንደዚህ ያለውን ታዲያ እንዴት አልፈዋለሁ? ስንት አመትሽ ነው አሁን አንቺ? 25 25 እሱስ? እሱ 27 27 ታውት ነው። ስለዚህ አሁን እሱ ዛ በማስተማር ላይ ነው የሚገኘው? አዎ። አንቺ ስራሽ የት ነው? መንግስት ነበር የምሰራው አሁን ወደ ግል። እዚሁ እዚሁ ነሽ? አዎ እዚሁ ነኝ። ርቀቱስ እሺ አሁን ያለው ርቀት? አዎ ይመጣል። ምን ያህል ጊዜ ትገናኛላችሁ? አሁን እንት ላይ ብሬክ ላይ ይመጣል። ከዛ በኋላ አንደኛውን ትራንስፈር እየሞከረ ነው። እሱን ጠይቀው እንት ይላል። ለታዲያ ዩኒቨርሲቲ? አይ ደብረ ብርሃን ወይ ሐዋሳ? አሁንም እኮ ደብረ ብርሃን እሺ ቅርብ ነው። ሐዋሳው 170 ኪሎ ሜትር ነው። ትንሽ ርቀት ይሻላል። አክሱም በጣም ሩቅ ነው በኪሎ ሜትርም። ስለዚህ ሐዋሳ ወይም ደብረ ብርሃን ሲገባ ትንሽ ተቀራረባላችሁ። ግን እሱም ቢሆን አንቺ አዲስ አበባ ነሽ። ያው እንግዲህ አማራጭ እንፈልጋለን ወይ እኔ ወደዛ መሄድ ወይ እሱ ሌላ አማራጭ እንፈልግ። እሺ ትንሽ ያው ፈተና ሆኖባችኋል ማለት ነው ርቀቱ በማለት ነው። ከዚህ በኋላ እንግዲህ ያው ባረጋችሁ ጥረት ይስተካከላል። አብሮ ለመኖር አሪፍ ነገር ነው መቀራረብ አይደል? አዎ መቀራረብ። በአሁን በስልክ ምናምን ትገናኙት በብዛት? አዎ በስልክ ነው እንገናኝ። በቀን ምን ያህል ጊዜ ትደዋወላላችሁ? በመደበኛ ቀን 3 4 ጊዜ እንደዋወላለን። አዎ ይደውላል ትደውያለሽ? አዎ። እንግዲህ ከባህሪው ስትነግሪን ቀደም በጣም አስተዋይ ነው ደስ ደስ የሚል ነገሮች ነግረሽናል። ቀደም ደግሞ መጀመሪያ ላይ ፈርቻለሁ ብለሻል። ከዚህ በፊት እሱ ሽማግሌ ላክ ብሎ ይዘገይ ብዬው ነበረ። አሁን ደግሞ እሱ ምናልባት በዚህ ምክንያት ፈርቻለሁ ይህን ዛሬ ጥያቄውን ሳነሳ ብለሻል። እና ከባህሪው ጋር ይህን እንድጠብቅ ያደርግሻል? የእሱ ባህሪ ወይ ከባህሪው አንጻር አይደለም። አንደኛ እኔ የህሊና ዝግጅት የሚባል ነገር አለ። እንደዛ ለትዳር ራሴን አላዘጋጀውም። ሲቀጥል እዚህ ክላስ አለኝ። እሱን ትንሽ ዘንድሮ ግራጅ ስለማድረግ ትንሽ ይክፋ ብዬ ነው ማት ይቀራረብ ነው እንትንሽ ማለት የመቀየም ነገር አለው። በአሁን ሰዓት ብለሽ ታስበልሽ ይቀየማል ያኮርፋል? ከምን እንትኑ ይገንትኑ? አይ ከምን አንጻር ነው ብሎ ጠይቆኛል። አይ ትንሽ ቆይ ነው እንጂ ከባህሪው ከምናምን አንጻር አይደለም። ከዛ እሺ በቃ አንቺ ተዘጋጅ ስነግርኛለሽ አለኝ። ተዘጋጅቼ መጣሁ። እንደዚህ ነው። የመጨረሻ ጊዜ በአካል የተገናኛችሁት መቼ ነው? ጥቅምት 29 ነው። ከሁለት ወር በፊት አካባቢ አይደል? እንደዚህ ትገናኛላችሁ በሆነ ጊዜ ልዩነት? አዎ ይመጣል። እዚህ እያለ አብዛኛው አብረን ነን። አይ እዛ እያለ በቃ ጥቅምት 29 አካባቢ ሄደ አለቀ ተገናኝተን። ከዚህ በኋላስ የምትገናኙበት ጊዜ በብሬክ ላይ እንገናኛለን። በስንት ወር ልዩነት ማለት ነው? ያው ሽድስት ወር ነው ማለት። ለነገሩ ያው ከመጀመሪያውም በጣም ቅርበታችሁ ለበረካታ ዓመት ነው አይደል? 8 ዓመት ነው አብራችሁ 3 ዓመት አሳልፋችኋል በትምህርት ላይ። በመሃልም ርቀት ይያለ እስካሁን ድረስ አቆይታችሁታል ግንኙነታችሁና በጥሩ መልኩ ያለፋችሁት ነው ይሄን ነገር ብዬ ነው ማስበው። ርቀቱ እንደው የህይወቱ ሰው ነኝ ብለሽ ታስበልሽ? ለሱ ምገባው ሰው እኔ ነኝ ብለሽ ታስበልሽ? አዎ እሱም እንደዛ ያምናል። አዎ በጣም እንደሚወድሽ እርግጠኛ ነኝ። አዎ ምን ያህል ተወጃለሽ አንቺ? እንዴ እንዴት ይገለጻል? ምገልጽ ከቃል በላይ ነው። ከቃል በላይ ነው። አዎ እሺ በጣም አሪፍ። ግንኙነታችሁ ይታወቃል በቤተሰብ? አዎ ማለት እናትና አባታችን አያውቁም እንጂ እህቶች ወንድሞች፣ እሱም እንደዛ እንታወቃላችሁ? አዎ በጣም ጥሩ። ምልቴ ነበር አይ ያው የፍተሻ ጥያቄዎች አሉ። እሱንም ከዛ ፊት እንግዲህ ማጨረስ የምትፈልገው ካለ ትችላለህ። እኔ የፍተሻ ጥያቄዎችም አሉ ያዘጋጀናቸው ስለሱም ለማስተዋወቅ ፈልጌ ነው። 3 አመት አብራችሁ ቆይታችኋል። በመሃል አለመግባባት ምናምን ነገር ተፈጥሮ ያውቃል? አንዳንዴ ግድ ነው ይፈጠራል። ምክንያቶቹ ምንድናቸው? ብዙ ጊዜ እንደዚህ አለመግባባት የሚፈጠርባቸው አብዛኛው እኔ ነኝ። ለምሳሌ እንትን የሆነ ነገር ተነግሮኝ ይረሳል። ይመርሳ ባህሪ አለብኝ። እሰለቻለሁ። ይሰለችሻል? እኔ ማለት እንደዚህ አሁንም ሰው ታሪክ ነገር ይወዳል፣ ግጥም ምናምን ይጽፋል ምናምን አይ ነገር እሰለቻለሁ። አንዳንዴ አትሰሚኝ ነግሮኝ እንደዚህ ሲለኝ ወይኔ እንደ አዲስ ነው የምሰማውና ከዛ በቃ እሱ ራሱ ይሄን ትንሽ ማስተካከል ነው ብቻ የሚለኝና ትንሽ አኩርፋለሁ።
ስለዚህ ኩርፊያ ማለት አዎ ግን እንደዚህ ተነከረ ነገር ስላልሆነ ወዲያው ይፈታል ና ሁለታችሁም ይቅርታ የማለት ባህሪ ያላችሁ አዎ እሺ ጥሩ የፍተሻ ጥያቄዎቹን ራሶች እናስተዋውቅና በኋላ ላይ እናነሳልሻለን ምንድነው ቤት ያንቺ ጋር እኔ ያው ወደፊት በትዳር አብራችሁ መኖር ስትጀምሩ በመሃላችሁ ያለው ግንኙነት ወደፊት ያላችሁ ትዳር ደስተኛ እንደሚሆን የሚጠቁም ነው ወይ የሚለው ነገር የሚያወጣጡ ናቸው ማነሳልሽ ማለት ነው የተለያዩ ጥያቄዎች ናቸው እኔ ጋር ደግሞ ጥሩ የትዳር አጋሩ መሆን ትችያለሽ ወይ ነው ለፍቅረኛሽ ጥሩ የትዳር አጋሩ ጥሩ ሚስት መሆን ትችያለሽ ወይ የሚለውን ጉዳይ ለማወጣጣት የሚረዱ የተወሰኑ የፍተሻ ጥያቄዎች አሉ እነሱን አቀርብልሻለሁ ዝግጁ ነሽ እሺ በጣም ጥሩ